ይስጥልን ተመልካቾቻችን እንደምን አላችሁ? የዛሬ ካሪቡ አፍሪካ ዝግጅታችን ተጀምሯል። ሰማይ ንጋቱና ዙፋን አምባቸው መሰናዶውን ያደረሰን ወደናንተ ቆይታ እናደርጋለን። በዛሬው የካሪቡ አፍሪካ ፕሮግራማችን ታዲያ ቀይ ባህርን የተመለከተ መረጃ ወደናንተ እናደርሳለን። እንግዲህ እንደሚታወቀው ቀይ ባህር ዓለም አቀፋዊ እንዲሁም ደግሞ ቀጠናዊ ኃይሎችን የሚጎትት ማግኔት ነው ሲባል እንሰማለን። ልክ ነው ዙፊያ፣ አንቺ እንዳልሽው እነዚህ ኃያላን ሀገራት አሜሪካ፣ ቻይና፣ የአውሮፓ ህብረትና ህንድን ጨምሮ በዚሁ በቀይ ባህር ላይ ካሁን በፊት ከትመው ቆይተዋል። ታዲያ በርካታ የመካከለኛው ምስራቅ ሀገራትም እዚህ ውስጥ አብረው ይገኙበታል። ከነዚህ ውስጥም የተባበሩት አረብ ኤምሬት፣ ሳውዲ አረቢያ፣ ቱርኪና ሌሎች ሀገራትን ጨምሮ ከዚሁ ከቀይ ባህር ወይም ደግሞ ከቀንዱ ክፍል ጋራ ሽኩቻ ውስጥ የገቡ ይመስላል። በነገራችን ላይ ሰማኝ እንግዲህ የአፍሪካ በተለይ ደግሞ የቀይ ባህር የባላንጦች የመፎካከሪያ መድረክም ተደርጎ ይወሰዳል። ቀደም ሲል በተጠቀሱት ኃያላን የማያባራ ሽኩቻ ወይም ደግሞ አሁን ላይ የተከሰቱ ባሉ ለውጦች ምክንያት የቀይ ባህር ስጋት ውስጥ የገባ ይመስላል። አዎ እንግዲህ እነዚህ ስጋቶች በተለይ ደግሞ በቀጠናው የሰላም መደፍረስ እየታየ ነው አለፍም ብሎ ቢሆን። ይህንን ታዲያ ለማስታገዝ በተለይ ደግሞ በቀጠናው ላይ የሚገኙ ሀገራት በጋራ ለቀይ ባህር መስራት እንደሚገባቸው ነው የሚነገረው። ከዛም ባለፈ እንደምናስታውሰው የቀጠናው እንዲሁም ደግሞ የባህረ ሰላጤ አካባቢ የሚገኙ ሀገራት አንድ የቀይ ባህር ፎረም አካሂደው ነበር። ይህ ፎረም መካሄዱ ብቻ ሳይሆን ኢትዮጵያን ያገለለ መሆኑ ታዲያ ግርምትን የሚያጭር ሆኗል። እንግዲህ ዛሬ ስለ ቀይ ባህር ማንሳታችን ያለ ምክንያት አይደለም። በዛሬው የካሪቡ አፍሪካ መሰናዷችን ታዲያ ሁለት አበይት የቀይ ባህር ፎረምን የተመለከተ መረጃ ወደ እናንተ ልናደርስ ነው። ቀዳሚ የምናደርገው ባልደረባችን ዘላለም ደምሴ ከአንድ እንግዳ ጋር ቆይታ አድርጓል። በተለይ ደግሞ የቀይ ባህር ፎረም የተመለከተ ምን ምን ጉዳዮች ተነሱ፣ ከዛስ ባለፈ ኢትዮጵያ ስለምን አልተካተተችም፣ ይህስ ፍትሐዊ ነው ወይ የሚሉና መሰል ጉዳዮችን እያነሳ ከእንግዳው ጋር ቆይታ ያደርጋል። ይህንን መሰናዶ ተከታትለን እንመለስ። አዲስ አለማሁ እባላለሁ። በውጭ ጉዳይ ሚኒስቴር የውጭ ጉዳይ ኢንስቲትዩት የመካከለኛ ምስራቅ ጉዳዮች ጥናትና ምርምር ዳይሬክቶሬት ስር ያው ተመራማሪ ነኝ። የሬድ ሲ ካውንስል ምንድን ነው? ለምንስ አላማ ነው የተቋቋመው? የሬድ ሲ ፎረም ወይም የሬድ ሲ አሊያንስ ወይም በትክክለኛው እነሱ ሬድ ሲ ፎረም ነው የሚባለው። መጀመሪያ ኢኒሼሽኑ ወይም መነሳሳቱ የመጣው በግብጽና በሳውዲ አረቢያ ነው፣ በፈረንጆቹ አቆጣጠር በ2018 ማለት ነው። እና በግብጽና በሳውዲ ተነሳሽነት ነው የመጣው። ከዛ በኋላም በጃንዋሪ 2020 አካባቢ ነው እንደ አውሮፓ አቆጣጠር ሪያድ ውስጥ 8 ሀገራት ይህንን ቻርተሩን የፈረሙት፤ ግብጽ በወቅቱ፣ ሱዳን፣ ኤሪትሪያ፣ ሶማሊያ፣ ጅቡቲ፣ የመን፣ ጆርዳን እና ራሷ ሳውዲ አረቢያ ሆነው ነው እንግዲህ ይህንን እንትን ያሉት። እነሱ ዋናው ይህንን ያቋቋሙበት ወይም ደግሞ አላማው ብለው የሚሉት እንግዲህ በቀይ ባህር አካባቢ ያለውን ይሄ የባህር ላይ ውንብድና፣ የህገ ወጥ ንግድ፣ በአካባቢው እስከ ሰላም ደህንነት ጋር የተያያዙ ችግሮችን ለመፍታት እነዛን የባህር ላይ ውንብድና ለመከላከል እንደዚሁም ደግሞ የኢኮኖሚክ ኮኦፕሬሽን ህብረትን ለመፍጠር ብለው ነው ያቋቋሙበት ምክንያት። ነገር ግን አንደርግራውንድ ሞቲቭ ግን በወቅቱ በተለይ ከ2015 ጀምሮ የቱርክ፣ የካታር እንደዚሁም ደግሞ የኢራን በአካባቢው መመላለስ በተለይ በየመን አካባቢ እንደዚሁም በኤሪትሪያ እንደምናውቀው በኤሪትሪያና በጅቡቲ መሀል ራሱ በነበረው ውዝግብ ያንን ሴትን ለማድረግ ካታር በአካባቢው ተከስታ ነበረ። እንደዚሁም ቱርክዬንም ስንወስድ በዚህ በቀይ ባህር ሀገራት አካባቢ በተለይ በሶማሊያ እንደዚሁም በኤሪትሪያ እንደዚሁም ደግሞ በሱዳን የተወሰኑ ትኖችን የጀመረችበት ሁኔታ አለ። ኢራንም እንደዚሁ በተለይ ከሶማሌ አካባቢ ጋር ብዙ እንትኖችን አድርጋለች። በእርግጥ ከጅቡቲ ጋርም ሙከራ አድርጋለች፣ ግን ኦልሞስት ጅቡቲ በምዕራባውያኑ ኦልሞስት ሙሉ ለሙሉ በሚባል ደረጃ ሀንድል ስለሆነች ኦልሞስት ለእነሱ ቮለንተርነስ አላሳዩቸውም እንጂ የኢራን ፕሬዘንስ ኦልሞስት ኢንቪዚብል በሆነ መንገድ ሶማሊያ ውስጥ ተደጋጋሚ የሚታይበት ሁኔታ አለ እና ይህንን የቀይ ባህር ቀጠናን ወይም ይሄ የቀይ ባህርን አካባቢ የእነዚህ ሶስቱ ሀገራትን ተጽዕኖ ለመግታት ነው። አንደርግራውንድ ሞቲቭ እሱ ነው። ኢትዮጵያ በዚህ ፎረም ያልተካተተችበት ዋነኛ ምክንያት ምን ሊሆን ይችላል?
إثيوبيا بزي فورم لا يالتكات تتشبت انكدي يتلي أيو مكنياتو تشالو عندن يو مكنيات يو داركتلي نسون دا ميلوت كوهونا إثيوبيا بكوستان لاينوست كالو هاگارو تشوست عيد اللجم بكتتا اي ملك كتاتم ويهم كاي بارن بكتتا عتدنا براومنا عندو عندو ناس منتو بكتتا سلامي دنا بروتنا يزي عبالي هونوتنا يميلوت هولتن يو نگر دقمو የየሀገራቱ ኢንተረስት አለ አሁን የየሀገራቱ ኢንተረስት ስንወስድ ለምሳሌ በጥንቀት ከመመለከታቸው ውስጥ ሶማሊላንድ እና ኢትዮጵያ አልተካተቱ የሶማሊላንድ ኬዝን ስናነሳ ሳውዲ አረቢያ እዚ ነገር ውስጥ ሶማሊላንድን ያላካተተችበት ምክንያት ከሶማሊያ ጋር ያለውን እንትን ለመቀነስ ነው ኢትዮጵያን በተመለከተ ደግሞ የግብጽ ኢንተረስት አለ ግብጽ እንግዲህ ኦልሞስት ለኢትዮጵያ ያው ከአባይ ግድብ ጋር በተያያዘም ኦልሞስት ታሪካዊ ከኛ ጋር እንትኖች አሏት አንዳንድ ሀርድሎች አሏትና የግብጽ ኢንተረስት የግብጽ ፍቃደኛ አለ መሆነም ነው ኦልሞስት ይሄንን እንደ ኢትዮጵያ እንደ አባልነት እንትን ያላደረጉት ለምን ግብጽ እስከታች ድረስ በመምጣት አካባቢውን ተጽዕኖ መፍጠር አካባቢውን የመጠር መፍላጎት አላት ግብጽ ራሱ አቅሙ ቢልላት ማለት ነው እስከታች ድረስና ይሄኛው ነው ከግብጽ ጋር የተያዘው ነው አንዱ አባል እንዳን ሆነ ያደረገን ሌላው ደግሞ በወቅቱ ይሄ ሐሳብ ሲነሳ ሲጠነጠን በ2018 ጀምሮ በሀገር ቤት ለውጥ ነበር ኦልሞስት ከነሱ አቋጣር ከጃንዋሪ ጀምሮ የጀመረው ለውጥ አለ ሀገሪቱ ከዛም በኋላ ኢቨን ቻርተር ውስጥ ከተፈረመበት እስከ 2022 በብዙ የቤት ስራ ተጠምዳ ነበር ሀገሪቱ በዛ የቤት ስራ መጠመድ ውስጥ ይሄንን በጣም ኮንሰርንድ ሆና ያለ መከታተል ነገሮችም ነው አንዱ እንደ ምክንያት ለንወስዶም የምንችለው ማለት ነው ኢትዮጵያ የፎረሙ አባል እንድትሆን ያነሳችው ጥያቄ ተገቢ ነው ወይ እዛ ፎረም ውስጥ ባለ መከታተቷ ምን ታጣለች አብሶሉትሊ ያነሳችው ጥያቄ ተገቢ ነው አንደኛ ተገቢ የሆነውን ምናየው ይዘውት ከተነሱት አላማ ነው ይዘው የተነሱት አላማ እንግዲህ የባህር ላይ ውንብድናን መከላከል ነው የቀይ ባህርን ቀጠና ደህንነትን ማስጠበቅ ነው የኢኮኖሚክ ኮኦፕሬሽን ነው እንደዚሁም ደግሞ ህግ ወጥ ንግድ ነው ስለዚህ ይሄ የባህር ላይ ውንብድና ኢትዮጵያንም አፌክት ያደርጋል ኢትዮጵያ አጠቃላይ ይሄን ባህር አክሰስ ታደርጋለች የንግድ መርከቦቿ ወደ 11 የሚጠጉ መርከቦቿ ይሄን እነዚህ እንትኖችን ይጣቀማሉ ስለዚህ ሴኩርድ ሴፍ መሆን አለባቸው አይደለም ስለዚህ እሷም የዚህ ተባባሪ ሆና አንድ ላይ መስራት አለባት መስራት አለባት እስቲ አሁን እኮ አብላጫውን ሰጣይ ከሳውዲ አረቢያና ከግብጽ በስተቀር እስቲ ሌሎችን እንኳን በአንድ ሚዛን ብታስቀምጣቸው የኢትዮጵያን ጥቅል ምርት በአካባቢው የሚተላለፈውን ሰጣይና የሶማሊያን የኤርትራን የጅቡቲንና የየመንን ኢቭን የሱዳንንም ጭምር ሰጣዩ የኢትዮጵያ ጥቅል ምርት ከምስራቅ አፍሪካ በጣም ትልቁ ጥቅል ምርት ነው ስለዚህ ከነሱ የበለጠ የባህር ላይ ውንብድና የሚያሳስበንኛ ነው ከነሱ የበለጠ ትልቅ ማርኬት ያለው ትልቅ ህዝብ ቁጥር ያለው ኢትዮጵያ ውስጥ ነው ስለዚህ ኮንትሮባንድም እኛ ዋጋ ያስከፈለን ያለው እኛን ነው ስለዚህ ይሄንንም ግንባር ቀደም ሆና ይሄንን ለመከላከል ዋና ተሳታፊ መሆን አለባት ስለዚህ ማንሳቷ አግባባዊ ነው ይመለከታታል የንግዶቿው በአጠቃላይ በዚህ ኤሪያ የሚወጣ የሚገባ ስለሆነ ይሄ ሁሉ ነገር ኢትዮጵያን ይመለከታል አንደኛው ከዚህ አንጻር ነው ሁለተኛው ደግሞ ኦልሞስት ምን ይቀርባታል ምንትን ኦልሞስት አባል ባለመሆኑ ኦልሞስት አሁን እስቲ እነዚህ ሀገሮች እሺ ፎርም አደረጉ በርግጥ አሁን ባለው ሁኔታ ላይ አንድ ላይ ሚሊተሪ አሊያንስ ፈጥረው አንቺን የነካ እኔን የነካ አንቺን ተባብለው ላይሄዱ ይችላሉ ነገር ግን ነገ ከነጎዲያ ደግሞ የሚመጣው ነገር አናውቅም ስለዚህ አንዳንድ ጊዜ አይሆንም ምን ሳይሆን ደግሞ ቢሆንንም ደግሞ በሚለው ደግሞ ሲታሰብ ደግሞ ነገ እነዚህ የሚፈጥሩት ነገር ደግሞ አይታወቅም we are land locked state ስኮንን ድረስ ነገ አንድ ነገር እንትን ፈጥረው አላስገባስ ቢሉ ኢትዮጵያን ኮ የሚያሳስባት በነገራችን ላይ ይሄ የሬድ ሲ ፎረም ብቻም ሳይሆን እዚ ጅቡቲና በሶማሊላንድና በሶማሊያ የተኮለኮለው አጠቃላይ ይሄ የባህር ቤዝ ብዙዎቹ ፈጥረው ያሉት በርካታ ሀገራቶች ራሱ መንግስትን ያሳስበዋል እኮ በዚህ ላይ ብዙ ጠናት ራሱ እየተሰራ ነው ስለዚህ እንትን ማለቷ በጣም ያሳስባታል አባል ባለመሆኗ ለወደፊት ሰፈር ሊያስደርጋት ይችላል ኢትዮጵያ ምን አማራጮች አሏት ከዚህ ከቀይ ባህር ፎረም ላይ የተገለሉት እንግዲህ በዋናነት 3 ሀገሮች ናቸው
አንደኛ እስራኤል ይሄ ባህር ይመለከታታል ይሄ በገልፎ ፋቃባ በኩል እስራኤል ይዋሰናታል የቀይ ባህር በተለይ ወሽመጥ ወደ ላይ የሚወጣው የባህር ወሽመጥ ማለት ነው እስራኤል እዚህ አባል አይደለችም ሶማሊላንድ ብዙ ኪሎ ሜትር ትጋራለች እዚህ አባል አይደለችም ኢትዮጵያ በጣም ይሄንን ባህር አክሰስ ከሚያደርጉ በጣም ታሪካዊና ጂኦግራፊያዊ ቁርኝት ያላት ሀገር ነች ይሄንን ያገለለ ነው በመጨረሻ ኢቭን ከነዚህ ከሶስቱ ባሻገር ራሱ ዩናይትድ አረብ ኤሚሬት ራሱ እዚህ ላይ እንትን ታነሳለች ለምን ዩናይትድ አረብ ኤሚሬት በአካባቢው ከፍተኛ ሚና ያላት ሀገር ነች ከፍተኛ ሚና ያላት ሀገር ነች በዚህ በአካባቢው ባለው ቀጠና ላይ ይመለከተኛል ከሚሉት ነገር ግን በዚህ በቀጠና ላይ ከሌሉ ሀገር ውስጥ ነች ስለዚህ ኢትዮጵያ ምንድነው ማድረግ ያለባት እነዚህን ሀገራት ማስተባበር አለባት በተለይ ሶማሊላንድን እስራኤልንና እንደዚሁም ደግሞ ራሷን ጨምሮ ስትሮንግ የሆነ ፎርም ፈጥረው መሞገት አለባቸው አባል መሆን አንዱ ይሄ ነው ሌላው ልክ እንደ ሰንአ ፎረም ሁሉ ኢትዮጵያ አሁን ለምሳሌ በዚህ በአፍሪካ አካባቢ 16 ሀገራት ላንድ ሎክድ ሀገሮች ናቸው ከ16ቱ ደግሞ ሁለቱ ደቡብ ሱዳንና ኢትዮጵያ ቀይ ባህርን አክሰስ ያደርጋሉ ደቡብ ሱዳን በፖርት ሱዳን በኩል አክሰስ ታደርጋለች በርግጥ ደቡብ ሱዳን አሁንም ካረንትሊ በኬንያ በኩልም ተጠቀማለች ወደቡን ግን ኦልሞስት ከኢንዲፔንደንሷ ጊዜ አንስቶ የፖርት ሱዳን ነው እየተጠቀመች ያለችው እና ደቡብ ሱዳን ኢትዮጵያና ሌሎች የአፍሪካ ላንድ ሎክድ 16 ሀገራትን ፎረም ፈጥራ ይሄንን በአፍሪካ ህብረት እና በእንት ላይ ጫና መፍጠር መቻል አለባት ሌላ በኢጋድ ውስጥ ኢትዮጵያ የነበራት ሚና ይሄ አሁን ተቀዛቅሷል እሱ እንደገና መንሰራራት መስተካከል አለበት እና ሜን ሪጂናል አክተር መሆን አለባት እንደ ካሁን ቀደሙ ማለት ነውና በተለይ በነዚህ ፎረም ውስጥ ካሉ አራት ሀገራት ሱዳን ኤሪትሪያ ጅቡቲና ሶማሊያ የኢጋድ አባላቸው እንደ አፍሪካ ህብረት ደግሞ ግብጽን ጨምሮ አምስቱ የአፍሪካ ህብረት አባሎች ናቸውና ኢትዮጵያ በአፍሪካ ህብረት ውስጥም ያላትን ተሰሚነት ተጠቅማ እነዚህ ሀገራት ፈርዘር ኮንቴንድ የማድረግ ፕሮባቢሊቲ እንኳን ኢን ዘ ፊውቸር ቢኖራቸው ያንን አቅም እንዳያገኙ በእነዚህ በኢጋድና እንደዚሁም ደግሞ በአፍሪካ ህብረት በኩል ተግታ መስራት አለባት የላንድ ሎክድ ሀገራትን በተለይ የአፍሪካን 16ቱ በአለም ላይ 44 ናቸው በአፍሪካ ያሉት 16ቱን የሆነ ፎረም ፈጥረው እንትኖቻቸው መብቶቻቸው ከአለም አቀፍ ህግ አንጻር የሚያስጠብቁበትን መንገድ ይሄንን እንትን ነው ማለት ያለባት ሌላው ደግሞ በተናጠል ደግሞ ኦልሞስት ከጅቡቲ ጋር ያለን ነገር ጥሩ ነው ከደቡብ ሱዳን ጋር ያለን ነገር ጥሩ ነው ከሱዳንም ጋር ያለን ጥሩ ነው እና ኦልሞስት አሁንም በዚህ ኤሪያ ካሉ ሀገሮች ጋር ጥሩ የሆነ ዲፕሎማቲክ እንትን መፍጠሩም ለወደፊት እንኳን ምናልባት ያለውን ፊር ሊቀንሰው ይችላል ተመልሰናል ተመልካቾቻችን ዛሬ በካሪቡ አፍሪካ ሁለተኛው እና የመጨረሻው ወደ ሆነው ዝግጅታችን እንሻገራለን ታዲያ ይህም ዝግጅታችን ከዚሁ ከቀይ ባህር ሳንወጣ ባልደረቦቻችን ሚካኤል አዲስና ዘላለም ደምሴ በዚሁ ላይ ተያዥና በተያዥ ጉዳዮች ላይ አጠር ያለ ውይይት የሚያደርጉልን የሚሆነው ተመልሰን እንመጣለን አጅጋር ገና መሰግናለን አቶ አዲስ አለማው በውጭ ጉዳይ ኢንስቲትዩት የማህከለኛው ምስራቅና የቀይ ባህር ጉዳዮች ተመራማሪ ጥሩ የሆነ መልከታቸውን ነበር ያሳዩን እኛም ታዲያ ዛሬ በካሪቡ አፍሪካ ከዚህ ዓለማችን ትልቁና ጠቃሚው የውሃ አካል ጉዳይ እያነሳን ቆይታ የምናደርግ ይሆናል ለዚህም ታዲያ ባልደረባ ሚካኤል አዲስ እዚህ አብሮኝ ይገኛል እኔ ዘላለም ደምሴ ነኝ አብራችሁን ቆዩ ሚኬ እንኳን ደህና መጣ እንኳን ደህና ቆያችሁ እንግዲህ ዛሬ እንደነሳ ነው ቀይ ባህር ለረጅም ጊዜ ሲባለም እንደነበረው እንደ ሁል ጊዜ ሁሉ ጠቀሜታው እጅግ ይጎላ ነው ምን ማንሳት እንችላለን ከመቼስ ጀምሮ ነው እንዲህ ጠቃሚ ሆነው ይሄ ቦታ መጀመሪያ ላይ ቀይ ባህርን ታሪካዊነት በተለይ ከዚህ ወደ ኢትዮጵያ እስልምና ሃይማኖት የመጣበት አንዱ ሩት ነው ሁለተኛ በክርስትና ወይ በጁዳይዝም ደግሞ ሙሴ እስራኤላውያን አሻግሮ ወደ ቃል ኪዳን ምድር ይወሰዳቸው ነው ቀይ ባህር ከታሪክና እንደዚህ ከሃይማኖት ጋር በተያያዘ ብዙ ታሪክ ያለው እነዚህን ታሪኮች ስታነሳ ነው ከዚህ በኋላ ግን የጂኦፖለቲክስ እና የምጣኔ ሀብትን ጉዳይ በተመለከተ ቀይ ባህር በጣም ሆት የሆነ ባህር የሆነው ከ1869 ዓመተ ምህረት በኋላ ነው የስዊዝ ቦይ መቀደድ ወይም የሲዝ ወይ መከፈትን ተከትሎ ከዛ በፊት የነበሩ የዓለም የንግድ ልውውጦች ኬፕ ኦፍ ጉድ ሆፕን አልፈ በምዕራብ አፍሪካ አርገ
ወደ ኤዥያ መትይድበት ነበር ቀይ ባህር የስዊዝ ቦይ ከተከፈተ በኋላ ኤዥያንም ሚድል ኢስትንም አፍሪካንም አውሮፓንም የሚያገናኝ ባህር ሆነ ከዛ በኋላ ዓለም ላይ የተፈጠሩ በጣም በርካታ የፖለቲካ ትኩሳቶች ቀይ ባህርን እየለወጡት አሁን እስከ ምንነው እስከ ሁቲዎች እስካነሱ ጦርነት ድረስ የባህር ላይ ወንብድና የአልሻባብ መምጣት እነዚህን ተከትሎ በጣም በርካታ ጉዳዮች ፕላስ ራሱ ሆርን ደግሞ የራሱ የሆነ የራሱ በጣም ከባድ የሆኑ የማያባሩ ፖለቲካዊ ትኩሳቶች ስላሉት ያንን ተንተርሶ ነው እንግዲህ ቀይ ባህር አሁን በጣም ያለማችን የተለየ ትኩሳት ያለው የባህራዊ ወይም ውሃማ ቀጠና ይሁን አሁን እንደውም አንተ ስለ ሽብርተኝነት ስለ ፓይረሲ ስለ ባህር ላይ ወንብድና ያነሳ ነበር እንግዲህ በሰፊው የሚታወቁ በአለማችን ቾክ ፖይንትስ የሚባሉ ስምንት አሉ። እዚ ስትሬት ኦፍ ፓናማ፣ ስትሬት ኦፍ መላካ፣ እዚ ቻይና ህንድንና ደቡብ ምስራቅ እስያን የሚያገናኘው። ወደዚህም ስንመጣ ደግሞ ስትሬት ኦፍ ጅብራልተር አለ። ወደኛ ስታመጣ ግን ባበል መንደብና ስዊስ ካናል አሉ። ሆርሙዝ ሰርጥም አለ። ሆርሙዝም አለ። እንደ ወደኛ እናምጣው በሚል ነው። እና ምንድነው ያየሁት? እንግዲህ በየቦታው እነዚህ ቾክ ፖይንትስ ማለት እጅግ ጠባብ ሆኑ መተላለፊያ አንድን የውሃ አካል ከሌላኛው የውሃ አካል ወይም አንድን አህጉር ከሌላኛው የሚያገናኙ ናቸው የውሃ መተላለፊያዎች ጠባብ የውሃ መተላለፊያዎችና ከነዚህ ውስጥ ባበል መንደብ ለኛ ቅርብ ሆነው ማለት ነው የፓይረሲም የባህሩን በድናም የኮንፍሊክት ችግርም እንዲሁም የሽብርተኝነት ችግር ያለበት ብቻኛው ነው ሌሎችም የተፈጠሩ የማናም ችግር አለባቸው በየቦታው ውስጥ ሄድ ነገር ግን እነዚህ ሶስቱ ችግሮች ጎልተው የሚገኙበት ቦታ ይህ ባበል መንደብ የሚባለው እኛ ለኛ ቅርብ ሆነው የውሃ አካል ነውና እንግዲህ ቀደም እንዳነሳው በጣም አስፈላጊነቱ ጎልቷል በተለይ ደግሞ አሁን ያለፉት 2 አስርት አመታት ስታነሳ በአፍሪካ ወይም ደግሞ በገልፍ አካባቢ ያሉ ተቀናቃኝ ሀገራት ብቻ ሳይሆን ከሩቅ እየመጡ እነ ጃፓን ሳይቀር የሚፋጠጡበት ሆኗልና ምን ማለት እንችላለን እስቲ ወደ ቀጣይ ጉዳያችን ከመሄዳችን በፊት እንግዲህ አሁን መካከለኛው ምስራቅ ላይ እየተፈጠሩ ያሉ ችግሮች ናቸው እዛ ላይ ያሉ ሀያላን እነ ዩናይትድ አረብ ኤሚሬትስ ሳውዲ አረቢያም ኳታርም ትንሽ ራቅ ብለው ወደ ላይ ምን ተርኪም ጭምር ወደ መካከላቸው ያለውን ቀራኔ ወደ ሆርን ኦፍ አፍሪካ ወይ ወደ ቀንዱ ሀገራት እያመጡት ነው እየተባለ ነው ለሆርን ኦፍ አፍሪካ ችግር ሊፈጥር ይችላል የምትለው ምናልባት እነዚህ ሀገራት ጅቡቲ ላይ ያሉ ሀገራት ቀይ ባህር ላይ ከመምጣታቸው በፊት ለብዙ አመታት በመካከላቸው ቅራኔ ያዙ ሁለት ጽንፎች ስላሉ ነው እና አሜሪካ እና ጃፓን እና ጀርመን ጣሊያንም አለ የተወሰነ እነዚህ በአንድ ሳይድ ሌሎቹ ደግሞ እነ ቻይና ሩሲያም በፖርት ሱዳን በኩል የ25 አመታት ውል ተፈራርማለች ነው የሚባለው ውሉ ወይ ሆኗል አሉንም እሱ የሚታወቅ ነገር አይደለም እነዚህ ሀገራት የሚፈጥሩት ቀይ ባህር ላይ ለወደፊቱ ሊፈጥሩት የሚችሉት ቅራኔ ሆርኑን ወይ ምስራቅ አፍሪካን በአጠቃላይ አለፍ ካለም አፍሪካን በአጠቃላይ ሊረብሽ ይችላል ወይ ሊያናጋ ይችላል ወይ የሚለው ነገር ነው እንግዲህ አሁን ለወደፊቱ ሊታሰብበት እንግዲህ እነዚህ አሁን ያልካቸው አካላት የራሳቸውን ኢንትረስት ፍላጎት የራሳቸውን ቅራኔ ይዘው ምን ይላል አንድ ጽሑፍ ሳነብ ነበር እዚህ በአፍሪካን ሪፖርት ላይ በፈረንጆቹ 2020 በተከታታይ ያወጣቸው ያስነበባቸው 9 አርቲክሎች ነበሩና አንደኛው ላይ ምን ይላል እነዚህ የገልፍ ሀገሮች እንግዲህ ቀይ ባህር በመራብም በመስራቅም አለውና እንግዲህ ሆርን ኦፍ አፍሪካ በመራብ በኩል ያለው ሾር ነውና አሻግሮ ሲያዩ የሚያዩአቸው ደሃ የሆኑ ሴኩሪቲያቸው ያልተጠበቀ የመደራደር አቅም የሌላቸው ገንዘብ የሚፈልጉ የአፍሪካ ቀንድ ሀገራት ነው ይላል። የአፍሪካ ቀንድ ሀገራት ደግሞ አሻግረው ወደ ምስራቅ ሲመለከቱ የሚያዩአቸው ሀብታም የገልፍ ሀገራት ነው። እና እነዚህ አሁን ቀደም እንዳልከው እነዚህ ኃይላት ከነቅራኔያቸው ወደዚህ ይመጣሉ እንላል። ይህ አንድ አደጋ ይዞ እንደሚመጣ ግልጽ ነው። እንግዲህ ሀገራት የተለያየ ማቀፎችን ሞክረዋል ይሄና አደጋ ተረድተው አንደኛው እንግዲህ ጄኑዊን ነው አይደለም የሚለውን ጥያቄ አሁን አነሳለን። ቀደም እንግዳችን ያነሱት የዚህ የሬድ ሲ ፎረም ጉዳይ ነው። እስኪ ስለ ሬድ ሲ ፎረም እናንሳ። አነሳሻው ያው ግብጽ ናት ነው የሚባለው። ከጀርባ ያለችው ግብጽ ናት። ሳውዲ አረቢያ እንግዲህ ከግብጽ ጋር ተያይዞ ግብጽ ይሄን ነገር ለምን አነሳችሁ የሚለው የኢትዮጵያ
ስጋት ሊሆን ይችላል ግን አሁን እኛ በደንብ ኮንክሪት በሆነው መረጃ ሳውዲ አረቢያ ቆቆመችው ሳውዲ አረቢያ ነች እየሰበሰበቻቸው ይባላል እነዚህ 8 ሀገራት ያ ነው እንግዲህ ኢትዮጵያ አልተካተተችበትም የሚለውን ለምን እንዳልተካተተች ምክንያቱ የግብጽ ኢትዮጵያ ውሃዋን አሟጣ ትጠቀማለች የሚል ፍራቻ ነው የሚባለው በሜንስትሪም ሚዲያ ደረጃ ምን ሰማው እሱ ነው እንግዲህ ከሳውዲ አረቢያ የሬድ ሲ ፎረም ጀርባ ግብጽ ምን ያህል እስከ መጨረሻው ትቀጥላለች የሚለውን ነው ለኢትዮጵያ እንደ አፍሪካ ስጋት ሊሆን የሚችለው እሱ ነው ብለን ነው እኛ የምናስበው በርግጥ ቀደም አንተ አነሳው ነገር አለ ኢኒሼቲቭ ሲጀምር ሐሳቡንም ትንሽ ገፋ ገፋ አድርጋው ነበር ይባላል ግብጽ በመሐል እንግዲህ ሳውዲ አረቢያ ቀመታ 2019 ላይ የ8ቱን ሀገራት ውጭ ጉዳይ ሚኒስቴሮች ሪያድ አካባቢ ሰብስባ ነው 2020 ላይ ጃንዋሪ ላይ በይፋ እንትን ብሏል አንቀደም ድርሳናቱም የሚሉት በግልጽ ስቴት የተደረገ የተገለጸ አይደለም አላማው ዝም ብሎ የጋራ የደህንነት የኢኮኖሚ ትብብር ከማቀፍ ነው ከማለት ውጪ ማለት ነው እና በብዛት የሚነሱ ጉዳዮች አሉ ቀደም ዳልከው ኢትዮጵያ አልተካተተችም ምን አሁን ቀደም ያልኩት አፍሪካን ሪፖርት ያስነበባቸው አርቲክሎች ላይ ምን ይላል ቀይ ባህር የቀይ ባህር ሀገራት የሚባሉት እነማን ናቸው ብሎ ጥያቄ ያነሳል እና የሚገርምህ ነገር የቀይ ባህር ሀገራት ብሎ ሲያነሳ ሱዳን አለች ኢትዮጵያ አለች ግብጽ ኤሪትሪያ ሶማሊያ ላይ ይከተላል እነሱ አሉ እስራኤል ያልተካተቱ አሉ ይሁን ግን እንግዲህ እነሱ የሚሉት ሊቶራል ስቴት ማለት እንደዚህ የባህሩ ድንበርተኛ የሆኑ ሀገራትን ብቻ ነው ያካተተ ነው የሚሉት ያ ግን ጄኑዊን የሆነ አይደለም ቀደም እንዳልከው ኢትዮጵያ እንዳል ኢትዮጵያን ብቻ ሳትሆን እስራኤልም ዩናይትድ አረብ ኤምሬትስም መካተት አለባቸው ምክንያቱም አሁን ሰሞኑን ያየነውን ጉዳይ እናንሳ በእስራኤል ጋዛ ግጭት የተነሳ ሁቲዎቹ በሰፊው በቀይ ባህር አካባቢ የሚያልፉ የእስራኤል ብለው ያሏቸውን መርከቦች ታርጌት ያደረጉ የመቱ ዲስራፕት አርገውታል አይደል እንግዲህ ይሄ የዓለማችን ትልቅ ከሚባሉት የባህር ላይ የንግድ መተላለፊያ ኮሪደሮች አንዱ ነው ቀይ ባህር እንደዛ ነው እና አሁን እነሱ የመርከብ ድርጅቶች ተተው እንግዲህ አንድ ቀደም ወደ ድሮ ወደ ጥንቱ መንገድ ወደዚህ ምንድነው ኬፕ ኦፍ ጉድ ሆፕ በዛ ይሄዱም ያሉ አንዳንዶቹ ደግሞ ጭራሽ አድሞከረውም ይያሉም ያሉ አሉና ይሄ ማለት ምንድነው እኛ በተፈጥሮ በዚህ በቀይ ባህርና በኢንዲያን ኦሽን አካባቢ ነው ያለነው ስለዚህ የማንኛውም አይነት የፎረም ማንኛውም አይነት የምክክር መድረክ ኢትዮጵያን ያገለለ መሆን የለበትም ቢያንስ የታዛቢነት ቦታ ቢያንስ ማለት ነው ወደ 120 ሚሊዮን ህዝብ ይዘን ትልቅ ኢኮኖሚ ይዘን ኢትዮጵያን አለማካተት በምንም አይነት መልኩ የአፍሪካ ቀንድ አካባቢ ሀገራት ሊመጣባቸው ከሚችለው አደጋ በዚህ በአካባቢው ካለው ፍክክር ሊመጣባቸው ከሚችለው አደጋ የሚያስጠል አይነት አይደለምና ብዙ ጊዜ የሚያነሱት ይሄንን ነው ኢትዮጵያ ለመካተት አንተ እንዳልከው አንደኛ በዋናነት የግብጽ ፍላጎት አለበት ግብጽ በህዳሴው ግድብ በአባይ ወንዝ ጋር ተያይዞ ኢትዮጵያ ባለባት ችግር የተነሳ ኢትዮጵያ ደግሞ ያንን ውሃ በደንብ አልመታ ብትጠቀም ለረጅም ጊዜ ይዛ የቆየችውን የሄጅሞኒ ምንለው እሱን ያሳጣኛል ብላ ስለምታስብ ፓወራንም ወደታች ድረስ ፕሮጀክት ማድረግ ስለምትፈልግ ኢትዮጵያ እንዳትካተት አድርጋለች የሚል ነውና የኔ ጥያቄ እንደውም ታዲያ ይሄ ሬድ ሲ ካውንስል ግብጽም ሳውዲ አረቢያም ሎጂካል ባልሆነ የግል ፍላጎትን ብቻ የግል ኢንትረስትን የሀገራቸውን ኢንትረስት ብቻ ባስቀደመ መልኩ አቋቁመት ከሆነ ፍሬያማ ሊሆን ይችላል ወይሚኪ ፍሬያማ ሊሆን አይችልም ምክንያቱም አካባቢው ላይ ነባር ከሆነው ጂኦግራፊካሊ ሌጂቲሜት ከሆኑት ሀገራት እዛው ጂኦግራፊ አይቆረጥም ኤርትራም ኢትዮጵያም ሶማሊያም ሶማሌላንድም ሳውዲ አረቢያም ከምትላቸው ሀገራትም በላይ ሆነ እዛ ጅቡቲ ላይም ሶማሊያ ላይም ወይም ፕሮስፔክት የሆኑ ኤሪያዎች ላይ የጦር ሰፈር ለማቋቋም የሚሞክሩ ሀገራት ጭምር ሀያላኖቹን ማለት ነው ከነሱ በላይ ኢትዮጵያ በማንኛውም መንግስታዊ ስርዓት ውስጥ በነበረችበት ሰዓት ከማንም በላይ በሰላም ማስከበር ውጤታማ የሆነ ተሞክሮ ያላት ሀገር ናት ከኢትዮጵያ በላይ ልምድም ያለው ሀገር የለም በዚህ ዙሪያ ማለት ነው ኢቭን ለምዕራባውያን እጅግ አደገኛ የሆኑ የሰላም ማስከበር ተልኮች ኢትዮጵያ ውጤታማ ሆና ጨርሳቸዋለች አንድም ስተት አንድ ዲፌክት ሳይኖር ኢትዮጵያ ቀይ ባህር ላይ ብትመጣ
ለግብጽም ለሳውዲ አረቢያም የሚጠቅም ስራ ነው እንጂ የምትሰራው እንደውም በተሻለ መንገድ እኔ ስሜታዊነት ወይ ከፓትሪዮቲዝም ጋር በተያያዘ ናሽናሊስቶኛ አይደለም ይሄን ማወር ምክንያቱም አሜሪካኖች ሶማሊያ ላይ ገብተው ዌስተርነሮች ሌላ ሀገር ላይ ገብተው የገጠማቸው ነገር በግልጽ አይተናል ኢትዮጵያ ግን በማንኛውም መንግስታዊ ስርዓት ውስጥ በነበረችበት ሰዓት የኢትዮጵያ የመከላከያ ሰራዊት ምትለው በማንኛውም ስርዓት ውስጥ የነበረው ካሁን ጀምረ በፊትም ወደ ኋላም ወደፊትም ይመጣው በእንደዚህ አይነት ሰላም ማስከበር ተልኮ ላይ ያላቸው ውጤት በደም ማቆ የተጻፈ ነው ይሄ ፍላይንግ ካለርስ የሚሉት ነጮቹ ማለት ነው አሁንም ቀይ ባህር ላይ ኢትዮጵያ ኮመርሻል ማሪታይምም ይሁን ሚሊተሪ ማሪታይምም ይሁን ኔቪ ብትገነባና እዛ ጋር ብትቀመጥ ቀይ ባህር በተሻለ ደረጃ ሰላም ይሆናል የሚል ግምት አለኝ towards the Red Sea Forum የሚል የብሩኪንግ ኢንስቲትዩት ያወጣው ጽሑፍ ነበር ትንሽ ዘለግ ያለና ምንድነው የሚሉት የግብጾች በቀጥታ እንግዲህ የኢጋድም የአፍሪካ ህብረትም በአካባቢው ያለው የሀገራት የኃይላት እንቅስቃሴ አፍሪካ ቀንድም በአጠቃላይ ደግሞ ለአፍሪካ ችግር ሊያመጣ እንደሚችል ቀድሞ ተገንዝቦ የጋራ የምክክር መድረክና ቋቋም በሚል እንግዲህ የሃይ ሌቨል ኢምፕሊመንቴሽን ፓነል የሚባል ቤኪም ታቦይም ቤኪ መሰሉኝና እሳቸውም የነበሩበት ከፍተኛ መልልስ ያደርግ ነበር ወደ ግብጽም በኢጋድም በኩል ደግሞ ተመሳሳይ ሙከራዎች ተደርገው ነበርና በግብጽ የነበረው ኦፊሻል መልስ ግልጽ መልስ ምንድነው የሚለው ኢትዮጵያ በዚህ ፎረም ውስጥ መቼም እንድትካተት አንፈቅድም የሚል ነው የዚህ የሬድ ሲ ካውንስል ጄኑዊን እነት ወይም ደግሞ ትክክለኛነት ፈታዊነት ጥያቄ ውስጥ የሚገባ ነው ለና የሚነሳው ነገር አለ እንግዲህ ሀገራት በተናጥል መፍትሄ ለማምጣት የሚሄዱባቸው ርቀቶች ብዙ ጊዜ በግል ጥቅም ላይ ተመሰረቱ ናቸው ይላል። ብሔራዊ ጥቅምን ማስከበር ምንም ችግር የለውም እኮ ትችላለህ። ነገር ግን ያንን ብሔራዊ ጥቅምን ለማስከበር ስትል ከሌላ አብሮ ሊኖር ከሚችል እድሜ ልኩን ከጎን ከሚኖር ጎረቤት ጋር ለምን ትጋጫለህ ነው ትልቁ ነጥብ። ያነሳን ያለ ነው ይሄ ካሪቡ አፍሪካ ስለሆነ በካሪቡ አፍሪካ ደግሞ የአፍሪካ ጉዳይ የኛም የኢትዮጵያን ጉዳይ ነው የኢትዮጵያን ጉዳይ ደግሞ የአፍሪካ ጉዳይ ነው በሚል ሐሳቤ ኢትዮጵያ አዎ አዎ ኢትዮጵያ ይሄንን ማድረግ ትችላለች ብለን ነው የምናስበው የቀይ ባህር ካውንስል ከዚህ ፎረም ከዚህ በፊት እንደነበሩ ፎረሞች አሁንም ውጤታማ አይደለም ምክንያቱም ሾርት ተርም ጌይንን አጭር ጊዜ ፍላጎትን ከግምት አስገብቶ የተቋቋመ እንደሆነ ከጅምሩ ጀምሮ ግልጽ የሆነ ነው እና እንግዲህ ሀገራችን የሌሎች አፍሪካ ያካባቢ ሀገራትን በማስተባበር ጄኒዩን የሆነ በመተማመን ላይ ተመሰረተ ጥቅመን የማስከበር እርምጃ ቢወሰድ እንደምታውቀው የኢራኑ ሻህ ከ1979 ሪዛ ፋላቪ ከስልጣን ከመወገዳቸው በፊት በኢራንና በሳውዲ አረቢያ መካከል የነበረው ግንኙነት በጣም በቃ ዓለምን የሚያስቀና አይነት ነበር በጣም ወዳጅ ሀገራት ነበሩ መሪዎች በጣም ይመላለሱ ነበር የሳውዲ ንጉስ የኢራን ንጉስ ወደ ራሳቸው ወደ ጎረቤት ሀገሮቻቸው ይመላለሱ ነበር ከ79 በኋላ ነው ይሄ ችግር የተፈጠረው አሁን ከአንድ አመት ወዲህ ደግሞ መሃል ላይ የተፈጠረው በጣም ከፍተኛ ውጥረት ለማርገብ ቻይና የምታደርገው ሁለቱን ሀገራት የማስማማት የዲፕሎማሲ ስራ ውጤታማ እየሆነ ምናልባት ሳውዲ አረቢያ ይሄ ሬድ ሲ ፎረም አገራትን ለማስተባበር የፈለገችበት ምክንያት እኔ በግሌ ኢራንና ትብይ ስለማምን ከኢራን ጋር መስማማቷ ደግሞ ምናልባት የቀይ ባህር ፎረምን ያሳስሷል የሚል እምነት አለ። ይሄንን ምን ይነግረናል ወደ አፍሪካ ቀንድ ሀገራት ምክንያቱም በቀንዱ አካባቢ ያሉ ሀገራትም ተመሳሳይ ያለመተማመን ችግር እንዳለባቸው ይስተዋላል እና መማር ነው ስቲሽን አዎ ትክክል ነው ኢትዮጵያ ጅቡቲ ሶማሌ ኤርትራ ዘሆርን መጥላቸው አራቱ ሀገራት ያው ምስራቅ አፍሪካ ሲመጣ ሱዳን ምናምን ኬንያ ዘሆርን የሚሏቸው አዎ ግን ዘሆርን ስታስብ እያንዳንዱ ሀገር በአንዱ ሀገር መኖር በአንዱ ሀገር ጥንካሬ የተረፈበት ወይም እንደ ሀገር የቀጠለበት አጋጣሚ አለ ለምሳሌ ሶማሌ ውስጥ በተነሳውበት ኢትዮጵያ ሰራዊቷን አሰማርታ ሶማሌ የምትባል ሀገር እንደ ደስት በእና እንዳትጠፋ የሚያደርግ ስራ ተሰርቷል ጅቡቲ ጂዲፒዋ ኢትዮጵያ
በመትከፍለው የወደብ ኪራ ላይ የተመሰረተ ነው። ይሄ ጥቅም ለጅቡቲ ማን ነው እየሰጣት ያለው? 10 ሀያላን ሀገራት ተደማምረው ለጅቡቲ ያልሰጧትን ጥቅም ኢትዮጵያ በዚህ በአነሰ በደከመ አቅሟ ለጅቡቲ እየሰጠች ነው። ቀደም እንዳልኩ ምትዘልቀው አጠገብ ካለው ሀገር ጋር ስለሆነ ለማለት ነው። የሌሎቹንም ፍላጎት ከገመት ባስገባ መልኩ እጅጋር ያመሰግናለሁ ሚኪ። ተመልካዮቻችን ዛሬ በካሪቦ አፍሪካ ዲባለማችን እጅግ ጠቃሚ ስለሚባለው ቦታ ለሀገራችንም እንዲሁ ማለት ነው ቀይ ባህር ያነሳን አጠር ያለ ቆይታ አድርገናል ከባልደረባዬ ሚካኤል አዲስ ጋር። በቀጣይ ስንመለስ ሌላ አፍሪካዊ ጉዳይን መርጠን ተጠብቃችኋለን። ለዛሬ ለነበረን ጊዜ እጅጋር እናመሰግናለን። ሰናይ ጊዜ። የተወደዳችሁ ተመልካቾቻችን የዛሬው የካሪቡ አፍሪካ መሰናዷችን ይህንን ይመስል ነበር። በቀጣይ ሌላ አፍሪካዊ ጉዳዮችን የተመለከቱ መሰናዶችን ወደ እናንተ እናደርሳለን። ሰማይ ንጋቱና ዙፋን አምባቸው ወደ እናንተ አደረስን። ሰላም።